ክቡራን የኢትዮቲዩብ ጎብኚዎቻችን፣ ቃል በገባነው መሰረት ዛሬ ዋናዋን ተዋናይ መሰረት መብራቴን ወይም በገመና ስሟ ብሌን እንግዳ አድርገን ጋብዘናል። ቀጥታ ወደ እሷ እንሄዳለን። መሰረት እንኳን ደህና መጣሽ። እንኳን ደህና ቆያችሁ። ተዘጋጅተሽ ነው የመጣሽ? እርግጠኛ ነኝ ስለ ገመና ልታወሪ። አይታወቀ ነው ገመና በመላው ዓለም ያሉ ኢትዮጵያዊ ወገኖቻችን በፍቅር የሚከታተሉት ድራማ ነው። ስለዚህ ደግሞ ስለኛ ማወቅ ፊት ለፊትም ከኛ ጋር የኛን ኢንተርቪው መስማትም ለሚፈልጉ ኢትዮጵያውያን ሁሉ መልስ ለመስጠት ነው። ብዙ ጥያቄዎች አሉሽ። የኛ ድረገጽ ኢትዮቲዩብ ምንድነው የሚያደርገው? ከብዙ ተመልካቾች አስተያየትና ጥያቄ ሰበስባል። ብዙ ጥያቄዎች መጥተዋል። ከነዚህ ከመጡት ጥያቄዎች ውስጥ መጀመሪያ የገመናን ስክሪፕት የተቀበልሽለት እዚህ ደረጃ ይደርሳል ብለሽ ገምተሻል ወይ? የሚገርም ነገር አንዳንዴ ስክሪፕትን ዝም ብለህ አንብበህ በደረቁ የሚሰማህ ስሜትና ስራው ከተሰራ በኋላ ኦዲየንስ ጋር ደርሶ የሚፈጠረው ስሜት አንዳንዴ ይመሳሰላል፣ ትክክል ይሆናል። አንዳንዴ ደግሞ የተራራቀ ሊሆን ይችላል። ስክሪፕቱን ዋው ብለህ ይሰራሃለት ነገር ህዝብ ጋር ሲደርስ አንዳንዴ ትርጉም የሚያጣበት ጊዜ አለ። የሚገርመው ገመና ስክሪፕቱን ገና ሲደርሰኝ በመጀመሪያ ተፈትኜ ነው የገባሁት። እንድጓጓም ያደረገኝ ፈተናውንም እንደወደው ያደረገኝ መጀመሪያ ስክሪፕቱን ወድጄው ነው። እና ይሄን ያህል እንደዚህ እንደው አገር ያነቃንቃል የሚል ነገር ባይሆን ባይኖረኝም በጣም የሚወደድ በጣም ተወዳጅ ስክሪፕት እንደሆነ ግን አመኘ ነበር በጊዜው ስክሪፕቱን ሲቀበልና በትክክልም ግምቴ ሰርቷል። እንደውም ከግምቴ በላይ የሆነ ምላሽ ነው ያገኘሁት በገመና። ብዙ ጊዜ ድራማ የሚሰሩ ሰዎች ወይም የቴሌቪዥን ወይም የሲኒማም ሊሆን ይችላል ለማየት እድሉ አይኖራቸውም አንዳንድ ጊዜ፣ ወይም ደግሞ ኤዲት ሲደረግ ነው መታችሁ የሚባሉት የራሳቸውን ስራ። አንቺ ራስሽን ስራ መቼ ነው የምታየው? ገመና ተከታታይ የቴሌቪዥን ድራማ እንደመሆኑ መጠን አብዛኛውን ቀን ቀረጻ ላይ እናሳልፋለን። ኤዲቲንጉም በጥድፊያ ተሰርቶ ያው ከዛ በኋላ ነው ለህዝብ የሚቀርበውና ለብቻ ስቱዲዮ ገብቶ የማየት እድሉን ለማግኘት የሚመች አይደለም። በመሰረቱ የሙያው ስነ ምግባርም ይፈቅድ አይደለም። ዳይሬክተሩ አለ፣ የሚመለከተው አካል ቁጭ ብሎ ያንን ነገር የሚገመግመዋል። እና እንደማንኛውም ተመልካች ሲተላለፍ እሁድ ቀን ቁጭ ብዬ ያለሁኝ፣ ምናልባት እሁድ ካላየሁት ካመለጠኝ ደግሞ ሰኞና ሮብ ስለሚደገም ከሁለቱ ከሶስቱ አንዱ ቀን ብቻ ሳላይ አምልጦኝ አያውቅም። ከመታየት በፊት ወደ ህዝብ ከመቅረቡ በፊት የማየት እድሉ የለሽም? ጭራሽ ነው። አንደኛ እንዳልኩ በሙያው ስነ ምግባርም ይሄ ተዋናይ ስራውን ሰርቶ መሄድ ነው። የሚያስደግም ነገር ካለም ደግሞ መስራት ነው እንጂ ኤዲቲንግ ሩም ገብቶ እንደ ዳይሬክተር ይሄ እንዲህ ቢሆን የማለቱ ነገር የለም። ሁላችንም የየራሳችን የስራ ድርሻ አለን። ዳይሬክተሩ የራሱ የስራ ድርሻ እንዳለው ተዋናዩም እንደዚሁ ስቱዲዮስ ገብቼ እንዲሁን እንዲደረግ የማለት ነገሩ ብዙ የለም። በአጋጣሚ ልትገባ የምትችልባቸው አጋጣሚዎች አሉ፣ ግን ይሄ ትልቁን በዚህ ጉዳይ ላይ ትልቁ ሚና የሚጫወተው ዳይሬክተሩና የሚመለከታቸው ፕሮዳክሽን ክሩ አባላት አሉ። እንደ ተመልካች ነው ቁጭ ብዬ እሁድ ቀና ያለሁኝ። እሁድ ምናልባት ካልተመቸኝ ሰኞ ሮብ መለከተዋለሁ። ግን ሁልጊዜም ስመለከት ያው ስራ ላይ አጠገውም አይደል አትረካም። እዚህ ጋር እንዲባረግ እዚህ ጋር እንዲህ ቢሆን ቢስተካከል የሚለው ነገር አለና ከሱ ስሜት ጋር ነው አብሬ የማየው። የኦዲየንሱንም ሪአክሽን አብሬ እየተመለከትኩኝ ማለት ነው። ቤተሰብ እንዴት ያል? ቤተሰብ በተለይ መጀመሪያዎቹ ሰሞን አካባቢ ትንሽ ከብዷቸው ነበር እና ምን ሆነሽ ነው እንደዚህ ራስሽን እንደዚህ ቀይረሽ ጥላሸት ሰቀብተሽ? ሁሉም የስራ መሰራተኛም የቤት ሰራተኛም ሆንም ሁሉም የተከበረ ስራ ነው። ሁላችን እያንዳንዳችን የምንኖርበት የምንተዳደርበት ሙያ እንዳለን የቤት ስራ ትልቅ የተከበረ ሙያ ነው እና ቤተሰብ ግን እንዲሁ የለመደው ፊት ያለ ያንተን እንኳን ቤተሰብ ኦዲየንስም ማለት ነው በርቀት የሚከታተልህም መሰረትን የለመደበት ፊት አለ። ብዙ ፊልሞች ላይ ቲያትሮች ላይ የሚታይበት ፊት አለ እና ይሄ ትንሽ ወጣ ያለ ነው፣ ለየት ያለ ነው። ፊቴ ላይ ጥላሸት የተቀባው ሻሻ ስሬ ኮንጎ ጫማ አድርጌ ቶታል ራሴን ቀይሬ የቀረብኩበት ስራ ነው እና
መጀመሪያ ላይ መቀበል ትንሽ ከብዷቸው ነበር ከብዷቸው ነበር ያ ፊልም ማለት ያትሩ ለቆንጆ ሆኖ ሁሉ ያሪፍ ሆኖ መስራት ነው ብለውም ስለሚያስቡ ቤተሰብ ሙያዊ የሆነው ግንዛቤ ብዙ የጠለቀው ነገር ስለሌለ ምን ሆነሽ ነው የሚል ጥያቄ ነበር በኋላ ግን የገባቸው የተረዱት የለመዱት ሲመጡ ግን ያ ጥያቄ ተነሳ በጉጉት ነው የሚጠብቁት ልክ እንደ ውጪው ሰው እውነት ነው ምክንያቱም እኔ ስክሪፕት ሳነብም ሆነ ምንም ማንንም ቤተሰብ አባል ማንንም አያውቅም እንዳልኩ ከስራ ከመስራት በላይ የሙያ ዲሲፕሊንን ማክበር ይቀድማል እና የስክሪፕት ምስጥሮችን ምንም በተመለከተ ኤኒ ነገር ማንንም ቤተሰብ አያውቅም ሳጣናን ብቻዬን ነው ማጠነው እንዶ በጣም ጓጉት እንኳን አንዳንድ ክሊፋንገሩ አንዳንድ ሰስፔንስ በጣም ሃይ የሚሆንባቸው እንትኖች አሉ እና በጣም ተጨንቀው ሁሉ ማወቅ ይፈልጋሉ የሚቀጥለው ሳምንት ምንም እንደሱ አይነት ነገር ዳልኩ የሙያው ስነ ምግባርም አይፈቅድም ስለዚህ እንደ ተመልካች እነሱም ጓግተው ነው ቁጭ ብለው የሚመለከቱት በየሳምንቱ ምሽት ነው የሚቀረጸው ብዙዎቹ ሲኖች ምሽት እንደነበሩ ነው የሰማሁት ከስራዎች ጋር አይጋጭም ቀን ሰርተሽ እንደገና ማታ ያው ቀረጻው ምሽት ላይ ብቻ አይደለም የቀን ሲኖችም አሉ የምሽት ቀረጻው ሲኖሩ ግን ምናመሽባቸው አጋጣሚዎች አሉና ገመናን ጀምሪስ ከምናጣናቀቀው ድረስ ሌላ ስራ ውስጥ አልነበርኩኝ ሙሉ ጊዜን ለዚህ ነው የሰጠሁትኝ እና ሙሉ ጊዜን እዚህ ስለሰጠሁትኝ ምክንያቱም ሁለት ሶስት ቦታ ላይ ለሚሰራ ለሚሮጥ ሰው ነው ሊያስቸግር የሚችለው ስራዎችን አቀራጭቶ መስራትና ብዙ አልተጀከርኩም ጊዜ ያጠቃቀም ላይ ጊዜ እንተናረዳድ ላይ ጠንካራ ከሆንክና ያለህ አቋም እንትን ከሆነ ብዙ አትቸገርም በጊዜው በሰዓቱ ስራዎችን ማስኬድ ትችላለህና አድካሚም ቢሆን በጣም በደስታ በፍቅር ኦዲየንስ የሚሰጥህ የሚያጠግብ ምላሽ ደግሞ ስላለ በጣም በፍቅር ስክሪፕቱንም ጓግተን ነው የምንቀበለው በየሳምንቱ ሲደርሰንና ያው እንደምታውቂ አዶኒስ ጽሁፍ ሚገርም ነው አመት ሙሉ እንደዚህ ተወዳጅ ስራ ታይሰለች ማቅረብ ትልቅ ነገር ነውና እኛም ጽሁፉን እየጓጓን ነው የምንቀበለው በየሳምንቱ በየጊዜው ሲመጣልን በፍቅር መሰራው ስለሆነ ንድካሙም ሆነ ሌላው ነገር ብዙ ትዝ ብሎኛል ያቅ ፕሌንና መሲ በቀላሉ ተለያዩ መጨረሻ ላይ ድራማው ሲያበቃ መቼም የሆነ ያዝ የሚያረግሽ ነገር አለ ጣት ትነሺ ያለች ይመስልሻል ፕሌንን ድጋሚ ማግኘት እንዴት ተለያዩ ፕሌንና መሲ ገመና ላይ ከሌሎች ፊልሞችም ሆነ ድራማዎች ላይ የተሚያረገው ነገር አንዲት ካራክተር ብቻ ወክዬ አልነበረም የተጫወትኩት ብሌን የምትባል ካራክተር አለች በብሌን ውስጥ ደግሞ ጥሩርቅ የምትባለው ካራክተር አለች በጣም ብዙ ሰው የሚወዳት እና ሁለቱም ለኔ በጣም ተወዳጅ ገጸ ባህሪያቶች ናቸው በጣም ተወዳጅ ገጸ ባህሪያቶች ናቸው እንደውም ወደ በኋላ ላይ ጥሩርቅን በጣም የመወደዱ ነገር እንደውም አመዝኖ ነበር ከብሌን ካራክተርና ውስጥ አይጠፋም እንኳን ከአመት በላይ አብርሃት የቆያት ካራክተር ቀርቶ ፊልም ግፋቢላን ዶር ሁለት ወር ነው የቀረጻ ጊዜያቱን የምታካሂደውና በዛን የጊዜ ሂደት ውስጥ እንኳን የምትጫወታትን ካራክተር ቶሮ አትረሳትም ወይም ቶሎ ከጭንቅላት አትወጣምና በጭራሽ አረሳቸው ሁለቱም ካራክተር ነው ውስጥ ያሉ ናቸው አሉ በሆነ ቦታ መሲን የሚመስሉ ራሴን ማገኝባቸው ቦታዎችም አሉና ደካራክተርም ውስጥ በጣም ኦዲየንስ ባገኘን ቁጥር ስሜን እንደም ረስቶ ጥሩዬ ብሌን ይያሉ ነው የሚጠሩኝና አሉ እነዛ ካራክተሮች እፈኛል ሻልሻል ከብሌንና ከጥሩዬ እጥያቄ በጣም ከባድ ነው ጥሩርቅን የፈጠረቻት ብሌን ናት ብሌን ነች ስለዚህ ብሌን ባስ ኖር ጥሩርቃት ኖርም ነበርና ሁለቱ ነጣጥሎ ማሰብ በጣም ይከብዳልና በርግጽ ግን መሰረትን እንደተዋናይ በጣም ያወጣቻት እንደስራ በየ ማስቦ ጥሩርቅ የተባለችው ካራክተር ናት ለየት ያለች ናት የወጣች ናት እስከዛሬ ከመከርኳቸው እስከዛሬ ከተጫወትኳቸው ገጸ ባህሪያት በብዙ መልኩ የተለየች ወጣች ስለሆነች እኔን በካራክተር በማገዝ እኔን በማውጣቱ ደረጃ ጥሩርቅ የተሻለ ቦታ አላት ግን ሁለቱም የሚነጣጠሉ ካራክተሮች አይደሉም በብሌን ውስጥ ጥሩርቅ አለች በጥሩርቅ ውስጥ ብሌን አለች እኔ ማስተዋወሰው ከሻማንባ ጀምሮ ነው ከሻማንባ ጀምሮ ራሱ ህዝቡ የሰጠሽ ቦታ አለ ከዛ በኋላ ደግሞ ብዙ ሌሎች ስራዎች ሰርተሽ እንደገና ወደ ገመና መተሻል ከገመና በኋላ ያለው ነገር በመንገድ ላይ ንጻነት የማጣቱ ነገር ጭምር አለ እንዴት ነው
እንዳልከው በመጀመሪያ ስራዬ የኔ ሻማምባ ነው የቴሌቪዥን ድራማ። በጣም ተማሪ በነበርኩበት ጊዜ ገና ትምህርት ማልጨረስኩ ማትሪካል ወሰድኩም ያንን ስራ ሰራና እንዶም በጣም አስደንጋጩ ስሜት የነበረው ያኔ ነው። ስለሞያውም ስለምንም የበሰለ ነገር ሳይኖረኝ በጣም ተወዳጅ ድራማ ነበር። እንዲሁ ላይክ ገመና ሰጥቶን እንደነበረ ተወዳጅ ድራማ ነበር በጊዜው በጣም ተወዳጅ ነበር። አዲስ ነኝ እንግዳ ፊት ነው ምናምን እና እንዶም ያኛው ስሜት በጣም አስደንጋጭ ነበር። ምክንያቱም አርቲስት ሆናለሁ በያስብ ያለው በአጋጣሚ ድንገት ተጠርቼ ነው ሄጄ ሰራሁትን ከቤተ ክርስቲያንና ምንም ውቀቱ ምንም ነገር አልነበረኝም በጊዜው። አስደንጋጩ ለኔ ያ ጊዜ ነው። ከዛ በኋላ ግን የተለማመድከው ተመጣለ ያወቀው ተመጣለ። እንግዲህ ከዛ በኋላ የተለያዩ ፊልሞች ላይ የመድረክ ቲያትሮች ማስታወቂያዎች ምንድነው ያለ ያለ ገመና ላይ ደረሰና ገመና የሰጠኝ ነገር ለኔ ምን ብዬ እንደምገልጸው አላቅም። በጣም ይከብዳል። አንዳንዴ መሸከም መቋቋም እስኪያቅትህ ድረስ ይከብዳል። ማለት ይበዛል ትከሻህ ከሚችለው በላይ የሆነ ነገር ህዝብ ይሰጣል ያሸከማልና ሪሊ እንደዚህ ሰርቼ ነው እንደዚህ አበርክቼ ነው ህዝቡ ይሄን ያህል ምላሽ የሰጠኝ ላለውና በእውነት እግዚአብሔርን አመሰግናለሁ ስለሁሉ። የሰው ልጅ ደክማል ይለፋል በያለንበት የሙያ መስክ እንሮጣለን መባረክ ከእግዚአብሔር ነው ብዬ ነው ማምነው እና ስለሁሉ አመሰግናለሁ ስለረዳኝ። ህልሜ ነው ድሪሜ ነው እና ታለንት አንዳንዴ እንዳለ አታቀው ዝም ብለህ ትኖራለህ ወይም ላንተ ባልተፈቀደ ሙያ ውስጥ ኖረህ ታልፋለህ። ራስህን ማግኘት አንድ ስኬት ነው። በዛው ውስጥ ኖረህ ደግሞ ተቀባይነትን ማግኘት ደግሞ ከስኬት ሁሉ በላይ ትልቅ ነገር ነውና ምላሹ በቃ ምን ትለዋለህ? አስደሳች ነው አሪፍ ነው ከአቅሜ በላይ ነው ከማለት ውጪ የሚገልጽበት ነገር የለኝም። ምክንያቱም አንደኛ የተፈጠረው ስሜት በብዙ ስራዎች ውስጥ አልፍ ያለው ፊልም ምንም ሰርተም ወደ ዳር ንቆትን መታወቅን ታልፍበታለህ። ገመና የተለየ ነገር ነው የፈጠረው። ህፃኑ ወጣቱ ሽማግሌው በሀገር ውስጥ ብቻ የሚተወሰን አይደለም። በተለያየ ዓለም ላይ የሚኖሩ ኢትዮጵያዊ ወገኖቻችን እንዳልከው በተለያየ ድረገጽ ያገኙታል። ሰዓቱንም ቁጭ ብሎ በመከታተል ኢትዮጵያ ቴሌቪዥን ቀጥታ ስርጭቱም ያገኙታልና በመላው ዓለም ያሉ ኢትዮጵያ ወገኖቻችን በፍቅር የሚወዱት ስራ ይሄ ትልቅ ነገር ሊፈጠረውና ይሄ ስሜትን ማየት ይሄ እዚህ ታሪክ ውስጥ ተካቶ እዚህ ታሪክ አንድ አካል መሆን በራሱ በእውነት መባረክ ነው። ታሪክ ነው። ታሪክ በትውልድ ውስጥ በጊዜያት ውስጥ የሚሰሩ የሚታለፉ ታሪኮች አሉ። የዛ ታሪክ አንድ አካል መሆን ደግሞ መታደል ነው። ገመና ለኔ ብዙ ነገር ድል ያደረኩበት ስራ ነው። ብዙ ጊዜ ነው የምናገረው። ብዙ ጥያቄዎች ነበሩ በመሲ ላይ በብዙ ነገር ለብዙ ጥያቄዎች መልስ የሰጠሁበት ብዙ ነገር ድል ያደረኩበት አው በቃ በጣም ካቅሜ በላይ የሆነ የዝብ ፍቅር ያገኘሁበት ስራዬ ነው። እግዚአብሔር ይመስገን። ሌላ ጥያቄ ምን ሊመጣልሽ? ቀርቡ መኪና ተሸልመሻል። ከገመና ስንወጣ ነው ገመና ያመጣው መዘዝ ነው ወይ የሚሉ ሰዎች አሉ። መዘዝ ለመጥፎ ነገር ነው ምናልባት የምንጠቀመው ይሄን ቃል ኦፍ ኮርስ። አንዳንዴ ምን አለ መሰለህ፣ አንድ ምሳሌ ልስጥህ። ለምሳሌ ብዙ በአትሌቲክስ ሙያ ውስጥ የጠለቀው ነገር ባይኖረኝም እንደው እንደ ኤግዛምፕል አድርጌ ላንሳልህና አንድ ሯጭ ምናልባት በጣም ብዙ ገንዘብ ለማግኘት በግሉ የሚሮጠው ሩጫ የተሻለ ጥቅም የሚያገኝበት ነው። ኦሎምፒክ ምናልባት ሜዳሊያው ኦር ሳምቲንግ ብዙ የጠለቀው ነገር ስለሌለኝ ማለት ነው በግል የሚሮጡት የበለጠ ነገር ያገኙበታል። ኦሎምፒክ ግን ታሪክ ነው፣ ሁልጊዜ ታትመው የሚቀር ነገር ነው። እንደ ገመና አይነት ስራ ለኛ ላይክ እንደ ኦሎምፒክ ምን ቆጥራቸው ታትመው በደማቁ ተጽፈው የሚያልፉ ታሪኮች ናቸው። አዎ ግን እነሱ የሚወሉት ደግሞ በጣም ብዙ አሪፍ ነገር አለ። ይሄን መታተመው በደማቅ ቀለም መጽፈው ነገር መታተመው ነገር ተመንዝሮ ገንዘብ ይሆናል ብዙ ነገር መሆን ይችላል። በራሱ በስራው ተጠቅም ያለው በገንዘብ ብላፍ ሞልታ የምትናገርበት ነገር ባይኖርም ስራው ግን ተመንዝሮ የሚያመጣው አሪፍ ነገር አለ። እና እንዳልከው የሆላንድ ካር አምባሳደር ሆኛለሁኝ። ኦፍ ኮርስ ገመና የፈጠረው በሲ ነበረች፣ ግን የበለጠ ያወጣት አዎ ያደረገው ገመና ያደረገው አስተዋጽኦ በጣም አሪፍ ነውና ኦፍ ኮርስ ገመና ያመጣው ነገር ነው። ለበታመት ሆላንድ ካር አምባሳደር ነኝ። አባይ
ኤክስኪዩቲቭ የተባለ ቻሪፍ መኪናሽ ከረከረ ነው አሪፋን አውና እውነት ነው አንደኛ የሙያችንም ተከብሮ አርት እንደዚህ ቫልዩ በደንብ ክብደት አግኝቶ ሙያተኞችም ክብር አግኝተው በደንብ እንደዚህ ባለሀብቱና ባለሞተ አምረው እንደዚህ የሚወጡበት የሚሰሩት ነገር ነውና በእውነት ትልቅ ነገር ነው። ስለዚህ የሁለት አመት የሁላንድ ካር አምባሳደር ነኝ ግራ መንገድ ለይን ምናልባት ይሄን ዜና ላልሰሙ ወገኖች ነው ማስተላለፍ ያ ሌላ ጥያቄ ምን መጥቶልሻል? ሽልማት ሲሰጥ ወይም ስጦታ ሲሰጥ እዚህ ሀገር ላይ የሜሪቶሪ ቀረጥ መከፈል አለበት ከፈለሻል ወይ? አክቹሊ ከሁላንድ ካር ጋር የቢዝነስ ዲል ነው ያለን like in the ሄራዊ ሎተሪ ድጋርጎ እንትን ሸልም ያለው ምናምን ነገር አይነት ሳይሆን ከሆላንድ ጋር ለሁለት አመት እኔ ስራቸው ልሰራላቸው በዛ ዲል ነው ያደረግነው። ስለዚህ የስራ ዲል ስለሆነ ያደረግነው ባንክ ሰራተኞች ኖ ኤኒቲንግ ባትን ምንን የተመለከቀረት ጉዳዮችም ያለቀለት ነው ሁሉም ነገር ጣጣውን የጨረሰ ነውና የስራ ዲል ነው ስራ ነው ስራ ሰርተን ነው ይሄ እንትን ያለው መሃል ላይ ያለው ነገርና ሁሉም ነገር ያለቀለት ነው። መኪናዋ መውጣት አልፈለኩም ምክንያቱም የሰማሁት ነገር አለ እንደተሰጠሽ ቤተክርስቲያን እጩ እሱን በወሬ ደረጃ ነው የሰማሁት። እውነት ነው ስለ ሁሉ እንዳልኩ ነው በድካማችን መባረክ እግዚአብሔር ነው እኔ የአመለካከት ነው ብዙዎችም የሚቃሩት ይመስለኛል ሁሉም በሚከተለው በሚያምንበት ነገርና በመንገዴ በህይወቴ በስራዬ ሁሉ ሁልጊዜም እግዚአብሔር ክንድ አብሮኛል። በዚህ ማው ውስጥም በጣም ብዙ አስተዋጽኦ ያደረጉ በጣም ብዙ የሰሩ በጣም ብዙ የደከሙ ብዙ ባለሙያዎችም አሉ። እኔ ብዙ ያን ያህል ሰርቻለሁ ብዬ የማስበው አይደለሁኝም። እውነት ለመናገር ጀማሪ ነኝ ገና መንገዱ ላይ ያለው ልጅ ነኝ ብዬ ነው የማስበውና በዚህ ሂደት ውስጥ በዚህ ጎዳና ውስጥ ደግሞ ሙያዬ ተቀባይነትን አግኝቶ እግዚአብሔር ባርኮኝ ይሄን ዲግሪ ነገር ላይ መድረስ ትልቅ ነገር ነው። ሙያ ያስገኘልኝ ነገር ሌላ አይደለም። መሲ ከሙያ ውጭ ማንንም ናትና በመጀመሪያ ስላደረገልኝ ስለሰጠኝ ነገር እግዚአብሔር ነው ማመስገን ያለብኝ። ማመስገን ያለብኝ ስለዚህ አዎ ደግሞ ተቀብዬ መጀመሪያ ቤተክርስቲያን እጄ እግዚአብሔርን አመስግኜ አባቶችን አስባርኬ ነው ከዛ በኋላ ቆምኩት ኢንሹራንስ ከጋባ ድረስ ማለት ነው። ህግና ስራሱንም ተከትዬ ነው ማሽከረከረው። አዎ ከዛ ኢንሹርድ ካረኳት በኋላ ነው ማሽከረከር የጀመርኩት። ጧት ከቤት ይስጥቶጪ ረስተሻት ወጥተሻት ታቂም ወይም ደሞ ትኖራለች አትኖርም ብለሽ ምክንያቱም መጀመሪያ ላይ እንደዛ ነው መኪና ያለው ሰው ምን ያረጋል መስለሽ ገዝቶ ልጆቹንም ምናምን አንሽራሽሮ አዲስ መኪና ነጭና ሲወጣ ትኖራለች አት እርግጠኛ ነኝ መስኮት ከፍተሽ አንዴ አይተሻት ምን አለ መስ ደስ ይላል። እርግጥ ነው በሙያ አንድ ነገር ማግኘት እንዲና መሰል ነገሮች ደስ ይላሉ ግን ብዙ ጊዜ ለነገሮች ያን ያህል እንትን አይደለሁኝ። አዎ ማለት አከብራለሁ ህይወት የምትሰጠኝን አሪፍ ነገሮች የሚያጋጥሙኝን መልካም ነገሮች በጣም በፍቅር በጸጋ አቀበላለሁ። ከዛ ውጪ ብዙ የዓለም ብርቅርቅ ዓለም እንትን ያን ያህል እንትን የሚያደርጉኝ ሴት አይደለሁኝ። በመሰረቱ በጣም ብዙ የሚያጓጉኝ በጣም ብዙ ነገር ብርቅ እንዲሆንብኝ የሚያደርግ ነገር አለ። ደስ ይላል በጣም ደስ ይላል። ሙያው የከፈለ ሙያው የሰጠ አሪፍ ነገር ነው አክብሬ ይቀበላለሁና ደስ አላደረኩኝም ግን መንጃ ፍቃድ በጣም የሚገርመው በእንደውም ብዙ ሰዎች የገረማቸው ነገር እኔ ዛሬ 10 አመት ነው መንጃ ፍቃድ የወጣሁት። በጣም ያስደንቀው ነገር የዛሬ ድሮ ነው የወጣሁት። ኖ ድሮ ሙያው ስገባ ማለት ነው አንድ አክተር ሁሉንም ነገር ችሎ መቀመጥ አለበት ብዬ ስለማምን ዋና መሰል ነገሮችን መኪና መንዳትን እንደዚህ አይነት ለሙያው የሚያስፈልጉ አንድ አክተር ሊያቃቸው ይገባሉ ምላቸው ነገሮች ቀድሜ ነው ተምሬ የጨረስኩት። መንጃ ፍቃድ እኔ ነኝ የጨረስኩት። በየጊዜው አሳድሳለሁ እጄ ላይ ያለና ሁሉ ነገር ጨረሽ ስለሆነ የተቀበልኩት ብዙ የሚያስቸግር አደናጋሪ ነገሮች አልገጠሙኝም። አዎ ነርተሻል ከሷ ፊት በጣም ነርተሻል ከነዳሽ የነበረሽ ነገር አስደንቀ። አሁን ከመኪናው ልወጣ ትልቅ ነገርም አረግ ነው ላንቺ ትንሽ ነው ምክንያቱም ገና ብዙ የሚመጣ ነገር ይኖራል ይመጣል። ኦፍኮርስ ይመጣል። የተደረገው ነገር እናከብራለን። አሪፍ ነገር ነው። አንድ ሳይባል ሁለት አይባልም። ጥሩ ጅማሪ ነው። በጣም እሱን አድንቀን አክብረን እናልፋለን። ግን እንዳልኩ ነው በተፈጥሮይም
ነገር ቢሆን እንዲ ብዙ እንትን ምል አይደለሁኝም ምንድን ነው የተሰጠኝን ነገር በመስራት አምናለሁኝ ያናናችን የተሰጠን መክሊት አለ መንዝረን ማቅረብ ያለብን ነገር አለ መልክተኞች ነን እሱን በአግባቡ መወጣት አለብኝ በጊዜ አልቀልድም ወይን በጣም አከብራለሁኝ በጣም ካንተ የሚጎድል ነገር አይኑር እኔም በህይወቴ የማጎድለው ነገር አይኑር እንጂ ከዛ ውጭ ያለው ነገር ብዙ እንደመሰረትነቴ ማለት ነው አስተዳደግም ሊሆን ይችላል ቤተክርስቲያን እግዚአብሔርን ይዞ ማደግ ሚፈጥር በራሱ ስትሪንግ ዛለ የሚሰጥ ስለምንም ነገር እንዳትገረም እንዳትደነቅ እግዚአብሔር ይፈቀድ ይሆናል የምትልበትን ስሜት ይሰጣልና እሱም ነገር ይፈጠራልኝ ይመስለኛል እንዲህ በነገሮች ብዙ እንትን አለልም ግን አከብራለሁ ኦፍ ኮርስ ገና ማት ገና ምን ተጀመረ ምን ተሰራ ግን ተበረታተሻል አይደል አሁን ከዚህ በኋላ መቆም ሁሉ አትፈልጊም በጭራሽ because ስጀምር በቃ ወድጄ ገባውበት ማለት እኮ መጀመሪያ ላይ ነው ኢነርጂ የተሰጠኝ እኮ ገና ሻማን ባስሰራ እኮ ነው በቃ ህዝቡ አጨብጭቦ ብሎ ያንቺ መንገድ ያንቺ ታል ቦታሽ ይሄ መንገድሽ ብሎ ይጠቆመኝ ህዝቡ ነው እኔን ሳሉን because እኔ አስቤ ገባውበት ማለት አይደለም በመጀመሪያ ደረጃ ትምህርት ቤት እኔ ዶክተር ሆናለሁ ያልኩ የተማርኩ ልጅ ነኝ ገብቷል ህይወት የራሷ አቅጣጫ የራሷ ነገር አላትና ህዝቡ ሲቀበል ህዝቡ ነው ያሳየ የጠቆመ እና ኢነርጂው ዛጋን የጀመረው ከዛ በኋላ ያደገ የተቀጣጠለ የመጣ ነገር ነውና እውነት ነው ሰው ፍቅር የሚሰጥህ ነገር እንዲ ከፍቅሩ በላይ በገንዘባት ማነዝረው ፍቅሩን ምንም አይነት የማቴሪያል ነገር የሚገዛው ነገር አይደለም ከዛ በኋላ በገንዘብ በማቴሪያል ደረጃን ብታገኘው ነገር ደግሞ የበለጠ የሚያበረታታ ይበለጥ እንድትሰራ የሚያደርግህ ነገር ነው እኔ ሰርቻለሁ ምን ያህል በየማስብም ሴት አይደለሁኝ በጣም ብዙ እንደሚጠበቅብኝ አምናለሁ ብዙ መስራት እንዳለብኝ ብዙ ማበርከት ያለብኝ ነገር እንዳለ ማምናለሁ ሌላ ጥያቄ ምን አለ መሰለሽ መድረክ ላይ ብሌንንም ጥሮርቅንም ሳትመስል ነው የመጣችው በቃ መሰረት መስላ መጣች ራሷ ጥሮርቅን መስላበት መጣ ኑሮ ጥሩ ነበር የሚሉ ሰዎች አሉ እንዴት ይሄ የመጨረሻ ፕሮግራሙ መዝጊያ መዝጊያው ላይ በመጀመሪያ ደረጃ ብሌን የዚህ ዘመን ወጣት ሴት ናት ካራክተሯ የዚህ ዘመን ሴት ምትለብስ የዚህ ዘመን ሴት የሚያደርገው መኳኳያም ያንዳንዱ ነገር የምታደርግ ሴት ናትና ያን ያህል ሙሉ ለሙሉ ከብሌን ይወጣ ነገር አይደለም እናልዋ ጥሮርቅ ነው አላት መጣት ይችላልች because የጥሮርቅ ስራ ድርሻ ያለው በመትቀጠርባቸው ቤቶች ነው ከዛ ቤት ስትወጣ ብሌን ናት ስለዚህ እዚህ መድረክ ላይ የምትሸለመው ብሌን ናት ብሌንን ያወጣቻት ኦር በጥሮርቅ ውስጥ የነበረሽ ካራክተር ስለነበረሽ ማለት ነውና ያን ያህል እንደዛ ወጣም ያስብል አይደለም ምክንያቱም ብሌን ቀድም ነበር ትቀድማለች ብሌን ደግሞ የዚህ ዘመን ሴት ናት ካራክተሯም ስትጻፍ እንግዲህ ምናልባት የዘመን አጻጻፉ ራቅ ያለ ዘመን አድርጎ ተሰላ ቢሆን ኖሮ የዚህን ዘመን አለባበስ የጸጉር ስታይል ምናምን ብትይዝ ሊያስተች ይችላል ነበር ግን ራስዋ ናት የዚህ ዘመን ሴት ስለሆነች የዘመን ሴት የምትለብስ ያንን የጸጉር ስታይል የምትከተል ሴት ናት በዛ ላይ አቀን ደግሞ ለሷ በጣም ትልቀ ነው ምንም ሆናለት በጣት ይችላልች ሌላ ተአምር መስላ because ለሷ እድል ያደረጉበት ያመታት ጥናታቸው ድካማቸው ልፋታቸው ሁሉ ውጤት ያገኘበት ቀን ስለሆነ ይዛን ከምንም ሆናበት መጣ መቀበል ነው ሌላው ጥያቄ ምንድነው ሁሉም ከያዘው ሙያ ውጪ ባለው ነገር ተጠቅሞ አንዳንድ ነገሮች ላይ ይሳተፋል አንቺ ምን አይነት በጎ ተግባር ላይ ተሳተፋለሽ እንግዲህ እንደ አርቲስት ስትሆን ሰው አይኑስ ስትገባ ሰው ሲቀበል ትልቅ ከባድ ለታሸክም አለበት ማለት ነው አንተ መንዝረህ ደሞ ማቅረብ ያለብህ የሆነ ነገር አለ አንድ ማምንበት ነገር አለኝ ወደዚህ ምድር ስንመጣ ሁላችንም መልክተኞች ነን መልክታችንን እናስተላልፍበት መንገድ የተለያየ ሊሆን ይችላል የሚሰጠን መልክት የተለያየ ሊሆን ይችላል ግን አበርክተን ያንን መልእክት አስተላልፈን ማለፍ ግዴታችን ነው ስለዚህ ዝም ብሎ ከበሬ ተነስተው አይደለም እኔ ታዋቂ ሰሆን ዘነኛ ሰሆን ሰው ጋር ስቀርብ አለኝ ከኔ የሚጠበቅ ነገር እኔ ደግሞ ማበርከት ያለብኝ የሆነ ነገር አለ በመሰረቱ እኔ እውቅናው ስላለውም ሳይሆን የመሲ ነፍስ መሲ ራሷ መሰረት ያደገችበትም ነገር ይሁን ነፍሷ ይሄን ነገር በጣም ተወዷለች በጎ ተግባር ስራ ውስጥ መግባት ከደስታዎች ሁሉ በላይ ሰዎች በእኔ ሲደሰቱ ማየት ያስደስተኛል በጣም የሚያስደስተኝ ነገር በማቴሪያል በመታረገው በገንዘብ ነገር ላይ ሆነ ይችላል በሞራል
በምትሰጠው ነገር ሰዎች አንተ በመታረገ ኦር በመታበረከታ ትንሽ የነገር ባንተ ደስታን ሲያገኙ ከመይት የበለጠ ደስታ የለም። ስለዚህ እንዳልከው በርግጥ አንዳንዱን ሚዲያ ላይ አደባባይ ላይ ማታቀርባቸው ለነፍስ ለራስ ምታረጋቸው ነገሮች አሉ። ግን ዲወራም ለሌሎች ትምህርት ሰጣሉ ለማታስባቸው ነገሮችም አሉና ባንድ ወቅት ላይ የሚሊኒየም ሲከበር ኢትዮጵያ ውስጥ የጸረ ኤችአይቪ ኤድስ የበጎ ፈቃድ አምባሳደር ተደርጌ ተሹም ያለውኝና ወጣትን ለማስተማር ከወጣት የቀረበ ማንንም የለም። ስለዚህ ጉዳዩ ማያቅሰው አለ ብሎ ሳይሆን የራሳችንን አስተዋጽኦ በማበርከቱ በኩል የራሳችንን ሚና ተጫውተን አልፈናል። በጊዜውም ስቲል አስተማሪዎች ነን አሁንም ድረስ ማለት ነው። ከዛ በኋላም አማራ ክልል ሴቶች ጉዳይ ጽፈት ቤት ጋር በመተባበር በፌስቱላ ጉዳይ ላይም ለመስራት ከህቶቼ ጋር ከመሰለቶቼ ጋር ወይም በተለያየ ሙያ ከወጣቶቼ ጋር እየተንቀሳቀስን ነው። ምክንያቱም ፌስቱላ አብዛኛው ተጠቂዎቹ ሰሜናዊ ሀገራችን ክልል የሚገኙ ሴቶች ናቸው። ካለድሜ ጋብቻ እንዲህ በመሳሰሉት ነገርና በጣም ያሳዝናል። ችግር ተጠቂዎቹን ስታይ አው ሴት ሆነ እንደ ሴት ሆነ ስታስብ በጣም ልብ የሚነካ ችግር ነውና ካልደረስንላቸው ይሄንን አመለካከት ካልቀየር መጀመር አመለካከትን ከመቀየር ነው የሚጀምረው እና እሱን በማበርከቱ በኩል ችግሩን ደሙ በዘላቂ ከመፍታት አቋያ ተወሰነ እንቅስቀሴ ያደረግን ነው ያለነውና እንደዚሁ መሰል በጎ ተግባር ስራዎች ላይ እሳተፋለሁ። በጣም ነፍሴንም ያስደስተኝ ከመወይ በላይ መደሰትበትም ነገር ስለሆነ ማለት ነው። ደስተኛ ሆነሽ ነው ሁሉ ነገር እንታደርጊ? በጣም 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 በደስታ በቃ ደስተኛ ነኝ። እንዳልኩ እግዚአብሔር የሰጠኝ የሆነ ነገር እኔ ምን ዝሬ ማሳለፋለሁ ማበርከት አለብኝ ገብቷል። ያ እምነት አለኝና እንደ ግዴታ እንደ ስራ እንደ ምናምን በጭራሽ ነፍሴ ነገርኩኩ የነፍስን ደስታ ዝም ብሎ መሳቅ ደስታ ሊሆን ይችላል። ዝም ብለ ምታሳልፈው ደስታን በተለያየ መልኩ ልንመንዝልና ልናስቀምጠው እንችላለንና ነፍስን ምትረካበትን ምትደሰትበትን ነገር ስታደርግ ግን ይሄ ከዛ ሁሉ በላይ ከዚህ በላይ እርካታ የለም ከዚህ በላይ የሚያስደስት ነገር የለምና በጣም ደስ ብሎኝ ነው ማድርገው። በተሳተፍኩ ኦር በመጠራበት የበጎ ተግባር የኔ ሙያ የኔ ውቅና የኔ ስም ሊራዳ ሊጠቀም በሚችልበት ቦታ ላይ ሁሉ እገኛለሁ በጣም በደስታ። በጣም ጥሩ ነገር ነው። በዚህ አጋጣሚ ለዚህ ስኬትሽ ለአሁን ለደረስሽበት ሁኔታ የራሳቸው ላንች አስተዋጽኦ ያደረጉ ሰዎች አሉ? ማን ማን ማመስገን ትፈልጋለሽ? በርግጥ በኔ ህይወት ውስጥ ለኔ እዚህ መድረስ ትልቁ ድርሻ ያለው እግዚአብሔር ጋር ነው። በመንገዴ ሁሉ እግዚአብሔር ነው የረዳኝ። ንሽዋን መሲ ትልቅ አድርጎ አግዝፎ እንዲያደረጋት እግዚአብሔር ነውና እግዚአብሔርን አመሰግናለሁ ሁሌ ማለት ነው። ከዛ ውጪ ማየው ከጀመርኩበት ጊዜ ጀምሮ በጣም የተለያዩ ሰዎች በህይወቴ ውስጥ አዋጥተዋል። የራሳቸው ተሳትፎ የራሳቸው ነገር አለበት። ዞቹን መጥቀስ ላይ በቃ ይችላል መዘርዘርና ወደ መጨረሻው ላይ ስንመጣ ገመና ላይ ፍቃሩ ተክለማርያም በጣም አከብሮ አርቲስት ነው በብዙ መልኩ በመቀስቀስ ተሳትፈሻል። ይቆርጥ ተክለማርያም ስላልሽ ከንቅልፉ በመቀስቀስ ይተሳተፍሽበት ካና ትላንት እንደሱ ያወራኝ ስለነበር እንግዲህ አብራው ፍቄ ይደክመዋል ለዛ ነውና እኛው ዘና ብለን ነው እናልፈው ለጊዜው እናልፋለንና ይሄን ታሪክ ነግረዋል። አዎ እሱ ስለነገረው ያ በጣም እንትና በጣም አከብረው አርቲስት ነው ፍቄ በብዙ መልኩ። ቆይ ፕሮዳክሽን ክሩ አጠቃላይ ዳራሲው አዶኒ ሳሸብር ዳይሬክተሩ በጣም ተግባብተን ነው። አመት ከምን በጣም ከባድ እኮ ነው። አንድ ወር አብረ ሰርተህ መለየት በጣም ከባድ ነው። በጣም እና ተቻችለን ተነጋግረን ተስማምተን በደንብ ነገሮችን አንደርስታንድ ተደራርገን የሰራነው ስራ ስለሆነ ያው መጨረሻ ላይ ፕሮዳክሽን ክሩ በሙሉ አብረውኝ የሰሩትን በሙሉ አመሰግናለሁ። ከዛ በላይ ደግሞ መሲን እንዲያቆማት ያበረታት ደግሞ ህዝቡ የሚሰጣት ሞራል ህዝቡ የሚሰጣት ፍቅር ነው ትልቅ ኢነርጂ የሰጣትና ማውን ከጀመርኩበት ጊዜ ጀምሮ እስካሁን ድረስ ፍቅራቸውን አክብሮታቸውን እየሰጡ እዚህ ያደረሱኝ ኢትዮጵያዊ ወገኖቼን በሙሉ በመላው ዓለም ያሉ አድናቂዎቼን እግዚአብሔር ያክብርልኝ በጣም አመሰግናለሁ በጣም ወዳቸዋለሁ። ለምታደርጉት ነገር ሁሉ በተለያየ መልኩ ለምታደርሱኝ ነገር ሁሉ
ምላሽ ለኔ ካቅሚ በላይ ነው ከምችለው በላይ ነው እና እግዚአብሔር ያክብርልኝ በያላችሁበት ፈጣሪ ይጠብቃችሁ ማለት ወዳለሁ በጣም አመሰግናለሁ ወጭ ያሉ ሰዎች ወጭ የሚኖሩ ድራማውን የተከታተሉ ሰዎች ወይም ደግሞ በግላቸው አንቺን ድምጽ በየትኛውም ቦታ ሲሰሙ የራሳቸው ጥሩ የሆነ ስሜት ያላቸው ሰዎች አሉ እነዚህ አድናቂዎችሽ በምን ያግኙሽ በኢሜል ኢሜል አድሬስ ማለኝ ፌስቡክ ላይም ሊያገኙ ይችላሉ ኢሜል አድሬስሽ ኢሜል አድሬሴ messimebrate@yahoo.com ነው messimebrate ጋር ፋሎ messimebrate ይብለው @yahoo.com ብሎ ቢጽፉልኝ ደርሰኛል ከዛው ጭ ግን ፌስቡክ ላይም ሊያገኙኛል መልክታቸውን በዛም ማግኘት ይችላልሁኝ ማድረስ ይችላሉ እንግዲህ የተወደዳችሁ የኢትዮቲዩብ ጎብኚዎች መሲን ካላት ጊዜ በጣም ከተጨናነቁ ጊዜያቶች ውስጥ ወስተን ለናንተ ማይሆን የለም ብለን አቀርበናታል ሌሎችንም ሰዎች እንዲሁና ቀርባለን እስካሁን ለነበረን ቆይታ እንደተደሰታችሁ እንተማመናለን አመሰግናለሁ ሰላም ሁኑ